የሽግግር ፍትህ ስርዓትን መተግበር ለሰብአዊ መብቶች መከበርና ለሕግ የበላይነት መረጋገጥ የሚኖረው አስተዋጽኦ እጅግ ከፍተኛ መሆኑ ተገለጸ። ይህ የተባለው የሽግግር ፍትህ የባለሙያዎች ቡድን የብሔራዊ የሽግግር ፍትህ የፖሊሲ አማራጮች ላይ የሚካሄድ የግብዓት ማሰባሰብና ምክክር መርህ ግብርን አስመልክቶ ባወጣው መግለጫ ላይ ነው። ዝርዝራለን። በኢትዮጵያ በተለያዩ ጊዜያት የተፈጸሙ ጉድህ የሰብአዊ መብት ጥሰቶችና ቁርሾች አግባብነት ባለው መልኩ እንዲፈቱ የሽግግር ፍትህን ሂደት መተግበር አስፈላጊ መሆኑ ተገለጸ። የሽግግር ፍትህ ባለሙያዎች ቡድን ባወጣው መግለጫ የሽግግር ፍትህ ሂደት መተግበር ወደ ዲሞክራሲ የሚደረገውን ሽግግር እንዲሳካና ዘላቂ ሰላምና መረጋጋት እንዲሰፍን ከፍተኛ አስተዋጽኦ አለው ብሏል። በተጨማሪም ለሰላም ግንባታ፣ ለዘላቂ ለሰው ልጅ ልማት፣ ለማህበራዊ ትስስርና ለሀገር ግንባታ አይተኬ ሚና እንደሚኖረው ይታመናል በማለት አስረድቷል። ከዚህም አንጻር በተሟላና በተቀናጀ መልኩ የሚዘጋጅ አሳታፊ ተጎጂዎችን ማዕከል ያደረገ ዓለም አቀፍ የሰብአዊ መብት መርሆችን፣ ድንጋጌዎችን ያከበረ የሀገሪቷን ፖለቲካዊ ማህበር አውድን መሰረት ያደረገ የሽግግር ፍትህ ሂደት መቀመርና በግልጽ የፖሊሲ ማዕቀፍ እንዲመራ ማድረግ አስፈላጊ መሆኑን ገልጿል። የሽግግር ፍትህ ፖሊሲ አስፈላጊ ሆኖ መገኘቱ ለዚህ መነሻ የሚሆኑ የጥናት ሰነድ በዘርፉ ሰፊ እውቀት ባላቸው ምሁራንና ባለሙያዎች እንዲዘጋጅ ተደርጓል ይላል የሽግግር ፍትህ ባለሙያዎች ቡድን መግለጫ። የፖሊሲ አቅጣጫ አማራጮች ሰነድ 3 ክፍሎች እንዳሉት የገለጸው መግለጫው በክፍል 1 የሽግግር ፍትህን ታሪካዊ ዳራና ሀገሪቷ ካለችበት ሁኔታ አንጻር ያለውን አስፈላጊነት ይዳስሳል። በክፍል 2 በሀገራችን የሽግግር ፍትህን በተመለከተ ያሉት አማራጮችና ምክር ሀሳቦች የቀረቡ ሲሆን በክፍል 3 ደግሞ የሽግግር ፍትህ ሂደት ሊመራባቸው የሚገቡ መሰረታዊ መርሆችንና ማስተባበርና የአደረጃጀት አማራጮች ቀርበዋል። በአጠቃላይ የረቂቅ የፖሊሲ ሰነድ ዝግጅት በባለሙያዎች ታግዞ ህዝባዊ ተሳትፎ ባረጋገጠ መልኩ ለማከናወን መጠነ ሰፊ የውይይት መድረኮች በመላው የሀገሪቱ ክፍሎች ይካሄዳል ተብሏል። እናም በዚህ ረገድ የሃይማኖት ተቋማት፣ የጥቃት ሰለባ የሆኑ ሰዎች፣ የሀገር ሽማግሌዎች፣ የማህበረሰብ መሪዎች፣ የሲቪል የፖለቲካ ማህበረሰቦችና ተጽዕኖ ፈጣሪ ሰዎች ተሳትፎ አስፈላጊ ነው ተብሏል። በኢትዮጵያ ከፍተኛ የሰብአዊ መብት ጥሰት በዜጎች ላይ መፈጸሙን መረጃዎች ያሳያሉ። በዚህ ውስጥ ደግሞ የመንግስት ኃይሎች ድርሻ ከፍተኛ መሆኑ ነው የሚገለጸው። በመንግስት ኃይሎች በዜጎች ላይ የሚፈጸሙ ከባድ የሰብአዊ መብት ጥሰቶች አሁንም መቀጠላቸውን ከአካባቢው የሚወጡ መረጃዎች ያሳያሉ። ይህ ሁኔታ በሀገሪቱ የሽግግር ጊዜ ፍትህን ለማስፈን የሚደረገውን ጥረት መና እንዳስቀረ ከፍተኛ ስጋት እንዳላቸው የተለያዩ አካላት በመግለጽ ላይ ይገኛሉ።